ሀገራችንን አክብራችሁ እዚህ ስለተገኛችሁ ከፍተኛ ምስጋና እናቀርባለን በቤተሰቡ ስም። እንግዲህ የተነሳሳንበት ምክንያት ምንድን ነው? ብዙውን ጊዜ የኢትዮጵያ ታላላቅ አርቲስቶች በሚያርፉበት ጊዜ እንደምታዩት ትልቅ ቀብር ይደረግላቸዋል። ያን ሳምንት ደግሞ ሶሻል ሚዲያውም ዜናውም በሚገባ ከበሬታ ይሰጣቸዋል። ግን አመት ካለፈ በኋላ ስማቸውም ስራቸውም እየተረሳ ይሄዳል እና ይህንን ታሳቢ አድርገን ያደረግነው ምንድን ነው? የአባታችንን የተስፋዬ ገሰሰ አንደኛ ዓመት መታሰቢያ በምናስተውልበት በአሁኑ ወቅት የእሱን የመታሰቢያ ፋውንዴሽን ለማቋቋም ወስነን በቤተሰቡና እዚህ በሚገኙት ታላላቅ ሰዎች ጋር በመተባበር መስርተናል። እንግዲህ ስለ ዓላማው መግለጫ የቦርዱ ሰብሳቢ አቶ ጥበቡ በለጠ ይናገራል እና ግሞ በመቀጠል ደግሞ እስኪ እናታችን ስለ ጋሽ ተስፋዬ የምትናገር ነገር ካለ ትንሽ እስኪ። የሁሉም አባት ነው ፕሮፌሰር ተስፋዬ ገሰሰ። ብዙ ለቁም ነገር የበቁ ሰዎችን ያፈራ ነው እና ለሱ መታሰቢያ ፋውንዴሽን ምስረታ እዚህ ስለተገኛችሁ በጣም ነው የምናመሰግናችሁ። እግዚአብሔር ይስጥልን። ምን ጊዜም ቢሆን እሱን እንደማትረሱት እርግጠኛ ነኝ። ምን ጊዜም ቢሆን በዩኒቨርሲቲም አካባቢ፣ በብሔራዊ ቲያትር አካባቢ፣ በሀገር ፍቅር ቲያትር አካባቢ ምን ጊዜም ተስፋዬ ገሰሰ እንደምታወሱት እንደምታነሱት እርግጠኛ ሆኜ ነው የምናገረው። ስሙን ስራውን ህያው አድርገን እንድንቀጥል እግዚአብሔር ይርዳን። እናንተም ይህንን ስላሰባችሁ በጣም ነው የምናመሰግነው። እግዚአብሔር ይርዳን። እናመሰግናለሁ። ሁላችሁንም እጅግ አድርገን እናመሰግናለን። በተለይ እዚህ አጠገቤ ታላላቅ ሰዎች ናቸው ያሉት። ጋሽ ዳዊትም እጅግ አድርጌ ነው የማመሰግነው። የጋሽ ተስፋዬን ባለቤት ወይዘሮ እዚሁ እጅግ አድርጌ አመንጥረና እጅግ አድርጌ አመሰግናለሁ። ዛሬ የተሰባሰብንበት እናንተም የሚዲያ ባለሙያዎች እዚህ ያላችሁበት ታላቁ ሰው ተባባሪ ፕሮፌሰር ተስፋዬ ገሰሰን የአንደኛ ዓመት በህይወት ከተለየን አንደኛ ዓመቱን መሰረት ለማድረግ በሱ ስም የሚቋቋም ፋውንዴሽንን ጨርሰን ይፋ ለማድረግ እና ይሄ ፋውንዴሽን ደግሞ ቀጣይነት እንዲኖረው በጋራ ኢትዮጵያውያን በጋራ ሆነው የሚመሰርቱት እና የሚያሳድጉት ለማድረግ ነው። አሁን ያለንበት ይሄ ቤት እንኳን ብሔራዊ ቲያትር በጣም አሸብርቆ ደምቆ ብዙ የኢትዮጵያን የኪነ ጥበብ ስራዎች እንዲሰራ ካደረጉ ታላላቅ ሰዎች አንዱ ተባባሪ ፕሮፌሰር ተስፋዬ ገሰሰ ነው። ይህንን ቲያትር ቤት ረጅም ዓመታት አስተዳድሯል። ብዙ የጥበብ ስራዎችን ሰርቷል። ከዚህ በተረፈ በኢትዮጵያ የኪነ ጥበብ ዓለም ውስጥ ተስፋዬ ገሰሰ ማለት የመጀመሪያው የቲያትር ተማሪ ነው። ማስተርስ ዲግሪ ያለው ኢትዮጵያን በቲያትር ጥበባት ዓለም ፈርቀዳጅ የሆነ ታላቅ ሰው ነው። ከዛ በተረፈ በርካታ ቲያትሮችን በመድረስ ደራሲ ነው፣ ጸሐፊ ተውኔት ነው። በዛ ብዙ ስራዎችን አበርክቷል። ከዛ በተረፈ ብዙ ተማሪዎችን ታላላቅ የቲያትር ቤቶቻችንን የሚያስተዳድሩ በኢትዮጵያ የቲያትር ጥበባት ውስጥ ከፍተኛ ተጽዕኖ ፈጣሪ የሆኑ የቲያትር ባለሙያዎችን እስከ ዕለተ ሕልፈቱ ድረስ ሲያፈራ የነበረ ታላቅ ሰው ነው። ከዚህ በተረፈ ብዙ መጽሐፍትን ደርሷል። ደራሲም ነው፣ ተርጓሚ ነው። ታላላቅ የሥነ ጽሑፍ ስራዎችን ተርጉሟል ተስፋዬ ገሰሰ። ከዚህ በተረፈ በኋላ እንግዲህ ወደ ጋሽ ዳዊት እንመጣለን። በሙዚቃው ዓለምም እንደዚሁ ብዙ ስራዎችን የሰራ ያበረከተ ታላላቅ ባለሙያዎችን ያፈራልን ሰው ነው ተስፋዬ ገሰሰ። በየትኛውም የኢትዮጵያ ኪነ ጥበብ ስራ ውስጥ ከፊት ተሰላፊ ነው። በዚህ በሚዲያው ዘርፍ እንኳን በቴሌቪዥኑ፣ በሬዲዮ
ብዙ ነገሮችን ድራማዎችን ሲያቀርብ ነበር። የሬዲዮ ድራማዎች ራሳቸው እንዲስፋፉ ሐሳብ ያቀረበ ብዙ ድራማዎችን ዳይሬክት ያደረገ በሬዲዮ የድራማ አቀራረብ ትምህርት ያስተማረ በቴሌቪዥንም እንደዚሁ በኢትዮጵያ ቴሌቪዥን ድራማዎች ፊልሞች እንዲሰሩ ብዙ ሐሳብ ያቀረበ ጥናት ያደረገ ያንን ፈርቀዳጅ ሰው ነው እና በኢትዮጵያ ኪነ ጥበብ ውስጥ በጣም ግዙፍ ነው ተስፋዬ ገሰ ማለት እና ይሄን የገሰፈ ሰብእና ሌሎችን ወጣቶች የሚመጡ ወጣቶች መውረስ አለባቸው። ማን ነው ተስፋዬ ገሰ? እንዴት ነው የሰራው? ብዙ ራሱ ለጥበብ የሰጠ ሰው ስለሆነ ማለት እንደምታውቁት እንደምታስተውሉት ደግሞ ደፋር ነው፣ ተናጋሪ ነው፣ ወደ ኋላ የማይል ነው እና አንድ የኪነ ጥበብ ሰው የሚያስፈልጉት ሰብእናዎችን የተጎናጸፈ ሰው ነው ተስፋዬ ገሰ እና ያው ማድረግ ስላለብን ይህንን ሰው በኢትዮጵያ ኪነ ጥበብ ውስጥ ማን ነው የሚለውን አሻራውን አሁን እዚህ ያለነው ካላስቀመጥን የሚቀጥለው ትውልድም ሊያውቀው አይችልም፣ እየተዘነጋ ሊመጣ ይችላል። ልክ እንደ ብዙዎቹ የኢትዮጵያ ታላላቅ ሰዎች እንዲሁ በቃል ነው ብዙዎቹን የምንጠቅሰው፣ ግን በስማቸው ፋውንዴሽን ለዚህ እነሱን የሚያስታውስ ነገር እየቀረጽን አይደለም እና ከተስፋዬ ገሰ ጋር ብዙዎችን የምናነሳበት ፋውንዴሽን ነው የሚሆነው እና ይሄ ፋውንዴሽን ዋና ጉዳዩ ስኮላርሺፕ መስጠት፣ የትምህርት እድል በተለይ በኪነ ጥበቡ ዘርፍ በቲያትሩ፣ በሙዚቃው፣ በስነ ስዕሉ፣ በልዩ ልዩ መስክ ያሉ ወጣቶች በጣም ተሰጥኦ ያላቸውን የበለጠ በእውቀት እንዲበለጽጉ ማድረግ ነው። እሱም ሲያደርገው የነበረውን ነገር ያንን ማድረግ ነው። የኢትዮጵያን ኪነ ጥበብ የተመለከቱ ጉዳዮች ጥናት ምርምር በማድረግ ብዙ አውደ ጉባኤዎችን በማዘጋጀት በስሙ የተለያዩ የኪነ ጥበብ ስራዎችን በየጊዜው ማዘጋጀት ነው ዋና ዓላማው እና ይህንን በማድረግ ግን እሱን ህያው በማድረግ ትውልድ የበለጠ ሊመጣ ማድረግ ነው እና ዋናው ዓላማው ይሄ ነው እና እሁድ ዕለት በላፍቶ ሞል የሙዚቃ ኮንሰርት ይኖራል። እንደገናም ደግሞ የተለያዩ የእሱ ተማሪዎች፣ ጓደኞች፣ የስራ ባልደረቦች በሱ ዙሪያ ንግግር ያደርጋሉ። ተስፋዬ ገሰን ይገልጹታል። ተስፋዬ ገሰ ለአሁኑ ትውልድ ምን መማሪያ ነገር አለው? ስራዎቹ ምንድን ናቸው? ምንድን ነው የሚመሰክሩት? እነዚህን ስራዎች ደግሞ የበለጠ አሁንም ያለው ትውልድ እጅ እንዲደርሱ ምን ማድረግ አለብን በሚሉትና በሌሎችም ርዕሰ ጉዳዮች ውይይት እናደርጋለን። ንግግሮች ይቀርባሉ። በጣም የደመቀ ስነ ስርዓት ነው የሚሆነው። ስለዚህ ተስፋዬ ገሰ የለፋለትን የኢትዮጵያን ኪነ ጥበብ ህዝብ ዘንድ እንድታደርሱ ነው እናንተን ውድ የሙያ ጓደኞችን ምለምነው። ይሄ ተስፋዬ ገሰ የሰራቸው በሬዲዮ በቴሌቪዥኑ በሆኑ በኢትዮጵያ ኪነ ጥበብ ውስጥ ትልቅ አሻራ፣ ጋዜጠኝነት ላይ ትልቅ አሻራ ያለው ሰው ስለሆነ ይህን ሰው ህያው እናድርገው በስራዎቹ ለማለት ነው። እጅግ አድርጌ ነው ማመሰግናችሁ ስለመጣችሁ እና ይህንንም ደግሞ ህዝብ ዘንድ በተለያየ መንገድ ስለምታቀርቡ እግዚአብሔር ስራችሁን ይባርክላችሁ። አመሰግናለሁ። ተባባሪ ፕሮፌሰር ተስፋዬ ገሰሰን ፋውንዴሽን ሲመሰረት እንግዲህ አመሰራረቱ ከዚህ በፊት ያልተለመደ ቢሆንም በተለይ በኪነ ጥበብ ባለሙያ ስም ሲመሰረት ወደፊት የሚያመጣው ውጤት በተለይ ወጣቶች ላይ ነው ብለን ያሰብነው። ከዚህ በፊት እንግዲህ አንድ የጥበብ ባለቤት ወይም አንጋፋ የሆኑት እዚህ ጥበብ ውስጥ የገቡት እንደሌላው ሙያ ተማሩ ተብለው ተገፍተው ሳይሆን በስሜታቸው በተፈጥሮ ተሰጧቸው ተገፋፍተው የገቡበት ነው። ይህንን ገብተው ግን ይህንን ሙያ በእድሜ ልካቸው ሲተገብሩት ብዙ መስዋዕትነት ተከፍሎበት ነው። ስለዚህ ተባባሪ ፕሮፌሰር ተስፋዬ ገሰሰ ይህን መስዋዕትነት ከፍሎ በተለያዩ ሙያዎች ሁለገብ አርቲስት ነው። በሙዚቃው፣ በቲያትር፣ በፊልም፣ በድርሰት ይህን ሁሉ ሲሰራ እንግዲህ እድሜ ልኩን በሙሉ ያካበተውን ስራዎች ለተተኪው ትውልድ ለማድረስ ይህ ፋውንዴሽን መመስረት አለበት ብለን አስበናል። ይህ ፋውንዴሽን እንግዲህ በተለይ የተስፋዬ ገሰሰን ስራዎች መጀመሪያ መነሻ አድርጎ በዛ ላይ ተገን አድርገው እነሱ ደግሞ ያላቸውን ከውስጣቸው የሚያወጡበትና ለኢትዮጵያ ኪነ ጥበብ ትልቅ
አለኝታም የሆኑ ወጣቶች የሚያነሳሳ ነው ብዬ እገምታለሁ። በዚህም ላይ እንግዲህ በመሳተፌ በጣም ደስ ይለኛል እና ተስፋዬ ገሰሰን ስሙን እንግዲህ ዘላለማዊ ለማድረግ እንግዲህ የእሱን ስራዎች ወደ ተተኪው ትውልድ ማስተላለፍ ስለሆነ ይህንን እንግዲህ በጋራ አብረን እንሰራለን ብዬ ተስፋ አደርጋለሁ። አመሰግናለሁ። ይህንን መጽሐፍ እናንተ ልሰጥ ነጻ ነው። የምትፈልጉ ሰዎች ደውላችሁ ልጠይቁኝ ትችላላችሁ። እንደገና እያሳተምኩ ነው። ሙት አመቱ ላይ ስላለቀብኝ ህትመቱ እንደገና እያሳተምኩ ነው። ይህንን አንብበው ስራ ታጋይነቱን እዚህ ላይ ታገኘዋለህ።